جيلاي 10000 ብር አለ ምን ላርግበት ከሰውጅ ስልክ ለግዛበት ወይስ ለዩቲዩብ የሚጠቅመኝ ነቃውሽ ለግዛበት አ አንዳሳምንታል ታሪ ይጀላጭ የመጣውት ገበያ እስካለ ድረስ በሳምንት ውስጥ for the one week ገበያ ካለ እስከ 5000 ብር የምታተርፉበትን ስራ ይጀላጭ መጣውት almost በባንካችሁ ውስጥ ወይም በእጃችሁ ላይ 10000 ብር እስካለ ድረስ ያንን ስራ መጀመር እንደምትችሉ ለነግራችሁ ነው የመጣሁት almost ብዙዎቻችሁ ይሄን ስራ ለምን አትጀምረም ይሄን ስራ አንተ ጀምረ ለምን ውጤታማ አልሆንክም ለምትሉኝ ሰዎች መልሳለኝ መልሴም የሚሆነው እዚሁ ሀገሬ ውስጥ እዚሁ በአቅራቤ እኔም እየሰራሁት ውጤታማ በሆንኩበት ነገር ላይ ነው ለእናንተ ተንሰርሼ ቪዲዮ ልሰራላችሁ የመጣሁት እና ቪዲዮን ሙሉ ቪዲዮ ተከታተሉት ወደ ቪዲዮ ሰላም ካላባላለሁ ዩቲዩብ ላይ ቁም ነገር አዘል ቪዲዮዎችን የምትመለከቱ ከሆነ ለቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ እንዲሁም ደግሞ የቻናል ጀርባ አጥንት ሆናችሁ ላይክ ያደረጋችሁ አብራችሁን ቆዩ ኦልሞስት ይሄንን ስራ ስጀምረው በባንክ ውስጥ 10000 ብር ነበር ከዛ በኋላ ያለው ነገር ግን ስራውን ከጀመርኩኝ በኋላ ባንክ ውስጥ ያሉት ብሮች ወደ 20 ወደ 30 ወደ 40 ሺህ ብር እየተለወጡ መጡ እና ወደ 40ም እየተጠጋው ነው ዛሬ ግን በዚህ ቪዲዮ ላይ ስለ ስራው ምንነት ስራው እንዴት ነው የሚሰራው በስራው ላይ ምን አይነት እቃ ግባቶችን እንጠቀማለን የእቃውን ተመንና ዋጋዎቹን ሙሉ ለሙሉ በዝርዝር ማስረዳችሁ ሆና ወደ ቪዲዮ አንደኛ ደረጃ ያስብኩላችሁ በዋጋውም ተመን እጅግ በጣም ሉስ የሆነው በጣም ቀላል ስራ ኦኬ ይሄን ቀላል ስራ እኔም ሰርቼ ትርፋማ ልሆንበት የቻልኩበት በጣም ምርጥ ስራ ነው ስራ ላስተዋውቃችሁ ኩርሲ ይባላል ኦልሞስት በቤታችሁ ውስጥ በአቅራቢያችሁ ውስጥ ኦር በጎረቤታችሁ ቤት ሁሉ ልትመለከቱት የምትችሉት ስራ ነው ኩርሲ ኦልሞስት በጣም ብዙ ዲማንድ ያለው በጣም ተፈላጊነት ያለው እቃ ነው ለምን ቶሎ ያረጃል ቶሎ ይሰበራል እንዲሁም ደግሞ ተፈላጊነቱ እየጨመረ ይመጣል ቤት ውስጥም የተለያዩ ወንበሮችን ለማብዛት ያገለግለናል ኩርሲን በመንሰራበት ሰዓት እጅግ በጣም ግባቶቹ በጣም በብር ያነሱና በፕራይሳቸው እጅግ በጣም ይቀነሱ ዋጋ ነው ያላቸው የኩርሲዎቹን የተለያዩ በውስጡ የሚገኙ ግባቶችን ለያይቼ እንዲሁም ደግሞ ዘርዝሬ ላስረዳችሁ ኩርሲ ውስጥ የሚገኙ የተለያዩ ግባቶች እንደ ጨርቅ እንደ ስፖንጅ እንደ ሽፍሻፊ ኦልሞስት ሁሉን በሚባል ደረጃ ሙሉ ለሙሉ እስከነ ዋጋ ተመናቸው በጣም ቀላል አድርጌ ላስረዳችሁ ኦኬ ወደ ቪዲዮ መጀመሪያነት የወሰድኩላችሁ የኩርሲው ቤዝ የሆነው ነገር ኮንቨርሳቶን almost በኮንቨርሳቶኑ በጣም ብዙ ነገሮችን ልሰሩልን ይችላል ሰርክል ሊሆን ይችላል አራት ማዕዘን ሊሆን ይችላል ሬክታንግል ሊሆን ይችላል almost ሁሉም በኮንቨርሳቶ ነው ኩርሲያችሁን የምትሰሩት ማለት ነው የኮንቨርሳቶ ዋጋ ከ10000 ብር ጋር ቢነጻጸር እጅግ በጣም ቀላል የሆነ ብር ነው ይህም የኮንቨርሳቶ ዋጋ በየሀገሩ ሊለያይ ይችላል ግን ደግሞ እኔ ባለውበት አቀባቢ ወይም ደግሞ አቅራቢያ በተመለከትኳቸው የተለያዩ ኮንቨርሳቶ መሸጫዎች ቦታ ላይ እስከ 600 ብር እስከ 700 ብር almost እስከ 8 እና 9 ሊሄድ ይችላል ፕራይሳቸው እና ግን እንደ የስፋታቸው ይለያያል የተለያየ ኮንቨርሳቶች ወፍራም አለ ቀጫጫ አለ እንዲሁም የተለያየ አለ ለኩርሲም ብለው የሚሰጧቸው ያ እዛ ባሉ ባለሙያዎች በጣም የተመረጠ ጥሩ የሆነ የኮንቨርሳቶ አይነት አለ ሁለተኛነት ደረጃ ደግሞ ሰከንድ ቤዚክ ፎርዘን ኩርሲ ቢይ የምጠራው ነገር ውስጥ የምናገኘው ሽፍሻፊ ነው ኦልሞስት በጣም ብዙ ቦታ ላይ በሽፍሻፊዎች እጅግ በጣም ሲጎዳ ይቻሉ ሰዎች የተለያዩ እንጨቶችን በማቆም ጥግ ጥግ ላይ በማቆም የተለያዩ ክፍተቶችን በመፍጠር ኩርሲው ላልሆነ ላልተወሰነ ጊዜ የሆነ ውበት ሰጥቶ ከዛ በኋላ እንዳያገለግል የሚያደርጉበት ግን ደግሞ እናንተ ለስራዎቹ ታማኝነት እንዲሁም ደግሞ ሰው ከእናንተ ብቻ ኩርሲ እንዲገዛ ለማድረግ ከፈለጋችሁ በኩርሲያችሁ ውስጥ የተለያዩ ጣውላዎችን በደንብ መጠቅጠቅ ነው ኦልሞስት በጣም ብዙ ጣውላዎችን ልትጠቀሙ አይገባም አዴማን የእናንተ ንቃ እጅግ በጣም ይፈልጓል በዚህ ሰዓት ደግሞ እናንተ በጣም ብዙ ነገሮችን ልትጠቀሙ ትችላላችሁ በቢዝነሱ ዓለም ውስጥ እናንተ ኮመን ልትሆኑ ትችላላችሁ በዚህ ሰዓት ግን ነገር ሁሉ ይለወጣል ሶስተኛነት ደረጃ ላይ የሚወሰድኩት ሙሉ ሰርክሉን ወይም ክቡን ልንለጥፍበት የሚገባበት ካርቶን ካርቶን ኦልሞስት የተለያዩ ሱቅ ቦታዎች ሄዳችሁ ካርቶን ሲጡኝ በትሉ ሁሉም ይሰጣችኋል ሁሉም ጋር ካርቶን አለ ኦልሞስት ያ የሚያሳስበን ነገር አይደለም
ልግዛ እንኳን ብትሉ ከ20 ብር ከ30 ብር ከዛ አይበልጥም ለኩርሲ ቢሆን ግን ደግሞ ለተለያዩ የሶፋ ምርቶች ከሆነ ግን በ100 ብር ምናምን ከዛ በላይ ባሉ ብሮሽ ገዝታችሁ ልታመጡ ትችላላችሁ። ይህስ በጣም ውድ የሚባሉ ሁለት ነገሮች አሉ። ከነሱ መካከል ስፖንጅ እና ጨርቅ ነው። ስፖንጅ በጣም ውድ ከሚባሉ ነገሮች መካከል አንዱ ነው እና እጅግ በጣም ፈላጊ ነው። ሲቀጥልም ደግሞ አለ በተለያየ ምርት አላቸው HD ምናምን ምናምን የተባሉ የሆነ የተመረጠላቸው አለ የማይቀልጥ አለ የሚቀልጥ አለ እንዲሁም ደግሞ በብዛት ኮንፈርት ያላቸው በጣም ብዙ ስፖንጆች አሉ። እናንተ እሱን ታቆታላችሁ ለስራ ዓለም ስትገቡ። እና ግን በጣም ኮመን ሴንስ የሚለው ነገር ጨርቅ ነው። የጨርቅ አመራረጥ አመራረጣችን ላይ የሆነ የሚያስጠላ ጨርቅ ምንመርጥ ከሆነ ያ ምንም አይነት ተመራጭነት ሊያገኝ አይችልም። ዴማንዶቹም እጅግ በጣም ይቀንሳሉ። እንዴት አትሉኝም? ኦልሞስት በጣም ብዙ ሰዎች የሚማርክ ለአይን ግባት የሚሆን ነገር ይፈልጋሉ። አይናዎች ነገሮችን በጣም ይፈልጋሉ። እና ለእናንተም ጥቅም ሲባል የተለያዩ በጣም ምርጥና ተወዳጅ የሆኑ ጨርቆችን ብትጠቀሙ ለእናንተም እጅግ በጣም ጥሩ ነው ብዬ አስባለሁ። ኦልሞስት እኔ እስከ አንድ ኩርሴን እስከ 600 ብር እስከ 700 ብር እስከ 800 ብር የሚሸጥበት አጋጣሚ አለ። እጅግ በጣም ግን ስራው በጣም ቀላል ነው። ወደ ሁለተኛውና በጣም ዋናው ወደ ሆነ ስራ ልምጣላችሁ። ቲቪ ስታንድ። እኔ ግን በ10000 ብር ብቻ ልትጀምሩት የሚገባውን ስራ ኦር የቲቪ ስታንድ አሰራር ዛሬ ልነግራችሁ መጥቻለሁ። እዚህ ጋር የምትመለከቷቸው ሁለት ቲቪ ስታንድ አሰራሮች እኔ ነኝ የሰራኋቸው። እኔው እዚሁ ግብአቶቹን በማቅረብ የተለያዩ ስራዎችን በመስራት እኔው እዚሁ በሰዎች ላሰራቾች እያለሁ ግን ያን ያህል ምንም አይነት ገንዘብ ላወጣ አልቻልኩም። በጣም ቀላል የሆነ ስራ ነው። ኤምዲኤፍ በጣም ቀላል የሆነ ነገር ነው። ኦልሶ ሲቀጥልም በጣም ከተለያዩ የጫጫ ቦታዎች ልናገኛቸው የሚገቡ እቃዎች ናቸው። በጣም ቀላል የሆኑ እቃዎች ናቸው። ሲቀጥልም ደግሞ ብራቸውም ኪስ የማይጎዳ ከ10000 ብር በላይ የማይሆንበት እቃ ነው። ኦኬ የእቃው ተመንም 4800 ብር ሲሆን ሁለት ኤምዲኤፍ ያስፈልገናል ያንን ስራ ለመስራት። ኤምዲኤፉን እግር ኦር ቶርኖ ቶርኖ የሚባለው በስራ ስሙ ሲሆን እግር ደግሞ የሚባለው በተለያዩ በጣም ብዙ ከሚነገሩ ስሞቹ መካከል አንዱ ነው። 400 ብር በሆነ ዋጋ ውስጥ ልታገኙ ትችላላችሁ። በቀጣይነት ደረጃ ደግሞ የወሰድኩላችሁ እስትኮ 200 ብር ልታገኙት ትችላላችሁ። አጠቃላይ ደምሩ 8200 ብር አወጣችሁ ማለት ነው ለእነዚህ ሁሉ እቃዎች። ኦልሞስት በጣም ቀላል የሆነ ስራ ነው እና የተለያዩ ቫርኒሾች ምናምን ቀለሞች ሊያስፈልጓችሁ ይችላሉ። የእነሱን ተመን ደግሞ በጣም ቀላል ስለሆኑ ብነግራችሁም ባልነግራችሁም ግን ደግሞ የቫርኒሹ ስለሚያስፈልጋችሁ ልንገራችሁ። ቫርኒሽ 450 ብር ሲሆን ከገበያው ተከራክራችሁ ካስቀነሳችሁ 400 ብር ልታገኙ ትችላላችሁ። ይህንንም ስራ ስሰራ እጅግ በጣም ቀላል በሆነ መንገድ ነው የምሰራው። የተለያዩ ሰዎች በጣም የሚችሉ ሰዎች ነበሩ በአካባቢዬ በዙሪያዬ። በኋላ ይህንን ስራ መስራት እንደምፈልግ ምን አይነት እቃ ያስፈልገኛል ብዬ ጠየኳቸው። ከዛ በኋላ ምን አይነት ቦታዎች ላይ ነው መሸጥ የምችለው፣ ምን አይነት ስራ ላይ ነው ማዋል የምችለው፣ እንዴት ነው ገንዘቤን መቆጣጠር የምችለው የሚለውን ነገር ማሰብ ጀመርኩኝ። ከዛ በኋላ ያለው ነገር ግን በጣም ተለውጧል። ቪዲዮ አጭር ነበር ግን ደግሞ ቪዲዮ ተመችቷችኋል፣ በቪዲዮ ደግሞ እጅግ በጣም ተምራችኋል እና ለቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ እንዲሁም ደግሞ የቻናል ጀርባ አጥንት ሆናችሁ ላይክ ያደረጋችሁ አብራችሁን ቆዩ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ሰላማችሁ እንደምድር አሸዋ ብዝት ይበል። ፒስ።